ኦኬ ይሄኛው ስሙ ማን ነበር? ስሙ ማን ነበር አንተ? እህ? ዲራም ትጋቡማ ስሙ ቅድ ቅደም ሲያስቸግር ነበር ትግሮች። አዎ አልቻለም ይሄን ትጋቡ ትጋቡ የስንተኛ ክፍል ተማሪ ነህ አንተ? 10 ላይ አለ ተኔ ተልኩ 10 ምን አልቆ ይታል ከተውኩ ሁለተኛ ማለት ሁለት አመት ገንዘብ ፍለጋ ጀመረክ? ገንዘብ ፍለጋ ጀመረክ ከዛ የሆነ ቦታ ዲዛይን ሳውዝ አፍሪካ ለመሄድ ሳውዝ አፍሪካ ለመሄድ የተኩ ትምህርት ቤት አይደለም ሳውዝ አፍሪካ አላሰብኩት ነበረ። እኔ እነሱ የሆነ ስራ እየሰራን ነበር። የት ነው የምሰሩ? ሾኒ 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 ደቡብ ነው። ደቡብ ክልል እዛ እየሰራን የሆነ እኛ ጋር መጥተው የሆነ ስራውንም ያግዛት ሆቴል ስራ ነው የምሰራው። እዛ ስራ መጥተው እኛ ጋር የሚበላ እየበላ ደግሞ ይሄ ልጅ ለእኔ ለሱ መጥቶ የሆነ ስራ ምት ስራ አለ ያለ ነው። አንድ ሰውዬው ደውሎ ደላላ ነው እንደዚህ የሚያደርግ ማለት ነው። ከዛ እንደዛ ሲል ችግር የለም እኔ ስራ ይሁን እንጂ የፈለግን ስለ ስራ አለ ብዬ ከሱ ጋር ተመካክረን የሆነ በእጃችን ከአንተ ጋር የመጣ ዙ ሁለታቸው አንድ ላይ ነው የመጣቸው። ስራ አምስት ሺህ ብር ኪሳችን ነበረ ዘን ጋር ከዛ ወደ ሞያሌ ለመምጣት ከዛ ለሱ አስር ሺህ ብር ሰጠን ሁለቱም ማለት ነው። ኪስ ላይ 10 ሺህ ብር ቀረ። ከአስር ሺህ ብር ማለት ደርሰ ወደ 7 ሺህ ምናምን ብስቀር ከዛ ይሄ ብር ለእናንተ ምንም አይጠቅምም፣ ስለዚህ ወደዚህ ስትሻገሩ አይሰራም ብሎ 7 ሺህ ብር ወሰደ። ከእሱም 7 ሺህ ብር ወሰደ። 14 ሺህ ማለት ነው። እዛ ሲወስድ የሆነ እዛ ሳር ቤት ነበረውና ምንድን ከማዲ ወደዛ ብዙ ሳር ቤት ነበረ። እዛ ጋር አስቀምጦ ሳኑን ሙሉ ሲያደርስ አረ ወደኛ ወደ ገር ቤት መልሰንን ወይንም ስራ ካለ አዘን ብዬ ብለን ስናወራ እዛን ቀን ወደ 10 ሰዓት አካባቢ ነው መሰለኝ። እዛ በመኪና መጣ፣ ፓትሮል መኪና ይዞ ማለት እዛ ቢቶ የሆነ በራ ውስጥ ጥሎ ለአንድ ሰውዬ ሰጥቶ ሄደ። ያ ሰውዬ ደግሞ ሶስት ቀን ማታ መኪናን እያነዳ ወደ ሌሮ ውስጥ አስገብቶ አልቆያችሁ መንገድ ላይ አንድ ወር ምንድን ነው የምትበሉ? መንገድ ላይ ሩዝ ይሰጣል። አንዳንዴ በቀን ስንት ትበላላችሁ ማለት ነው? በቀን አንድ ጊዜ ነው። አቃይቱ አባ ለአራት ሰዓት ውስጥ አንዴ ከሰጡ ነው። ከዛ ደግሞ ትንሽ መንገድ በመኪና ሄደን የቀረን ሁሉ እንዳለ በእግር ነው የምትነው። በእግር በሞቶር ሞቶርም የለም። ስንት ሰው ነበራችሁ? ጫካ 20 ሰው ነበር። 20 ሰው እናንተ ስንት ነበራችሁ? 50 ሰው ነበር የመጣነው። ከዛ ተበታተነን መንገድ ላይ በተነን እኛ ሁሉ ነው። ናይሮቢ ከደረሳችሁ ምን አላችሁ? ስንት ቀን ተቀመጣችሁ? ሶስት ወር ቤት ውስጥ። ከቤቱ አትወጡ? ከቤት አንወጣም። ቤት ውጭም የለም መውጣት የለም። ቤት ውስጥ ቁጭ ብለህ ትቀመጣለህ። ኦኬ። መታጠብ ምንም የለም? የለም። ልብስን አውልቅን በቃ ቁጭ ብለህ እንላለን። ልብስ አታረጉ? ቤት ውስጥ ትንሽ ቤት ነው። ስንት ነበራችሁ ቤት ውስጥ? ያኔ ተጨመረ ወደ 10 ምናምን ቢሆን ተጨመረበት። እዛ ቤት ውስጥ 3 ወር ከቆያችሁ በኋላ ነው ገንዘቡን የከፈላችሁ? እዛም እያለን ነው። 3 ወር ሳንሞላ ነው። ስንት ነው የከፈላችሁት? የእኔ 100 ሺህ ብር፣ የእሱ 150 ሺህ ብር። 150 ሺህ ብር። ይሄ 150 ሺህ እዚህ ናይሮቢ የመጣችሁበት ገንዘብ ነው ወይስ የምንድን ነው? እኔ ምን አውቃለሁ። ከዛ ወይም ወደ ስራ ከሌለ ወደ ገር ቤት መልሰን አዎ፣ ኮሌጅ ስቶሪ ምዙሪ እንጎጃ ኪዶጉ ነው ገና አዎ ስራ ከሌለ ወደ ገር ቤት መልሰን ብዬ ሲያወራ እኔን ቀጠቀጠኝ። ከዛ ሲቀጠቅጠኝ ምንም አላወራሁትም። ብር አስገባኝ እኔ ወደ ገር ቤት መልሳለሁ ብሎ ለሱ 100 ሺህ ብር ገባ። ለእኔ ከእኔ 150 ሺህ ብር ወሰደ። ከዛ ወዘም ዝም አለ። እኔ ሲያወራ እንደሱ ዝም ብሎ ትቀመጥን ወይ ብሎ እኔን ዝም ብሎ ይመተዋል። ኢትዮጵያዊ ነው ይሄ ሰውዬ የሚያስቀምጣችሁ ወይስ? እኔ እንጂ አማርኛ ነው ያውቀዋል። አማርኛም ይችላል። ኢትዮጵያዊ ነው ማለት ነው። በደንብ አይችልም፣ ግን በደንብ አይችልም። አማርኛ ነው ያወራል፣ ኦሮመኛ ነው ያወራል፣ ሶማሊኛ ነው ያወራል። እኛ በአማርኛ ስናወራ ወይ አንተ 150 ነው ይከፋል፣ አንተ 100 ነው ይከፋል። ስንት ሰው ነበር እዛ ቤት ውስጥ? መጀመሪያስ ሁለቱን ብቻ ገባል። ከዛ ሲገባ ሁለቱ ነበር። አያ ልጆች በት ነው ማለት። ከዛ ደግሞ እኛ የገባነው ለሶስተኛ ቀን ደግሞ 12 ልጆች መጡ። 12 ወደ ሳውዝ አፍሪካው
እኔ ምን አቃለሁ ከዛ እንደዛ ሲመጣ ከዛ ያስረቱም ይመጡ ደሞ ረባሾች ናቸው ከዛ ሲረብሹ I think an antus and so looks yellow, madam. Surreal, man, Antonic, Ukumtani Alec. Surreal, እግዚአብሔር እርዳቹ ሌሎችም ኢትዮጵያኖች አሉ በቅርብ ጊዜ ተመለሳላችሁ ብዬ ገምታለሁ ፓርቶ እሺ ሌሎችም አድቫይዝ አርጉ ወደ ሀገር ቤት ተመለሱ ቃላል አይደለም አንተ ምን ትነገር አለ ሌላ ጨርሳል ኢንሻአላህ ማ ከዚህ በኋላ ሀገር እቺ ማንም እንዲመጣ አይሰጥ አንተ ከትምህርት ቤት ነው ትምህርት ቤት ነው ያቋረጥ ወደ ትምህርት ቤት ተመለስ ሌላውን አይ መንገል ላይ መሞትም አለ ይሉኛል መታመምም አለ ይሉኛል ይሄ ያጋጠማችሁ ነገር አለ የለም አይ ግን መንገዱ ስቃይ ነው መንገል ላይ ከኛ በፊት የመጡ ልጆች ነው ታዲያ ወንደዛ የሚሉ ሰዎች አሉ አይዟችሁ እግዚአብሔር ረዳችሁ ቤቱ ተረድቷል በፊት አልተረዱም ለዛ ነው ብዙ ጊዜ ክርክር የነበረው ወደ ሀገር ቤት ነው የምትመለሱ ኢሚግሬሽን ነው የሚመለሳችሁ